Time for the ball, time for the ball. Sasha Mpira, Sasha Mpira. Kakandela Mpira. Go! There we go. መንፈስን በእግር ኳስ የሚያወጣው ፓስተርና ሌሎች አስገራሚ የአፍሪካ ፓስተሮች ጥቂት የማይባሉ በሃይማኖት ሽፋን የተለያዩ የማይጠበቁ አስነዋሪና አሳፋሪ ስራዎችን የሚሰሩ የሃይማኖት አባቶች እንዲሁም መምህራን አሉ። በዚህ ቪዲዮአችን በአይነታቸው ለየት ያሉና ከሃይማኖታዊ ተቆርቋሪነት ዘለል ብለው ትንሽ ፈገግታን ስለሚያጭሩ አምስት አስገራሚ የአህጉራችን ፓስተሮች እናወጋለን። ሰላም ውድ ቤተሰቦቻችን እንዴት ናችሁ? ሁሉ ሸጋ? እንኳን ወደ ቻናላችን ተመለሳችሁ መጣችሁ። በአህጉራችን አፍሪካ አምስት በሃይማኖት ስም ያልተገባ ነገሮችን ስለሚያደርጉና የራሳቸው የሆነ የመንፈስ ማስወጫ መንገድ አለ ስለሚሉ ጉደኛ ፓስተሮች ለናዋጋ መጥተናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ትቆዩ ዘንድ ግብዣችን ነው። ቪዲዮ ከመጀመሩ በፊት ለቻናሉ አዲስ የሆናችሁ ቻናሉን ሰብስክራይብ በማድረግ ቤተሰብ ይሁኑ። ይህ ቪዲዮ ከተመቻችሁ ደግሞ ላይክ ማድረግዎን ያረጋግጡ። ይህ የሃበሻ ሙዚቃ አምስት ነው። አምስተኛ ፓስተር ሰልፊ ሰማይ ቤት እጄ በስማርት ስልኬ ከመላእክቶች ጋር ሰልፊ ተነስቼ ወደ ምድር ተመልሻለሁ ይለናል። ይሄ ብቻ እንዳይመስላችሁ እኔ እንደ መላእክት ነኝ የሚለው ጉደኛው የደቡብ አፍሪካው ፓስተር በአንድ ወቅት እጅግ አነጋጋሪ ሆኖ ቆይቷል። ፋሲካ ሙሶኔኬ የተሰኘው ይህ ጉደኛ ሰው በአምልኮ ስፍራ ውስጥ አማኞችን ሰብስቦ በሚያስተምርበት ወቅት ከየትኛውም ሰው በላይ ቅዱስ እንደሆነ፣ ሰማይ ቤት ከአምላኩ በቀረበለት ግብዣ ለጉብኝት እንደሄደና የሚያማምሩ የሰማይ ቤት ሰልፊዎች እንደተነሳ ማብራራት ይጀምራል። ታዲያ ይህ ዲስኩር የተከታዮችን ቁጥር ለማብዛት ይሁን ወይ ለሌላ ጉዳይ ግልጽ ባይሆንም እጅግ ተመስጦ ስለ ሰማይ ከተሞች እያብራራ ተመልክተናል። ታዲያ በከፍተኛ ሁኔታ እነዛ ብዙ የተባለላቸው ፎቶዎችን ለማየት በስፍራው የነበሩ የሃይማኖት ተቆጣዮች እንደ ጎርፍ ይጎርፉ ጀመር። ፓስተሩም ይሄኔ ታዲያ የደከመበትን ፕሮፖዛል ወደ ገንዘብ ለመቀየር ስራውን መጀመሪያ ሰዓት እንደደረሰ ይገባዋል። የሃይማኖቱን አማኞች እነዛን ተአምራዊ ብዙ የተባለላቸውን የሰማይ ቤት ፎቶዎችን ለማየት ከፈለጋችሁ ገንዘብ ክፈሉ አላቸው። ምንም እንኳን የጠራው ገንዘብ መጠን ከፍተኛ ቢሆንም ከሰማይ ቤት ሰልፊ አይበልጥምና አንዳች ሳይወላዱ እየከፈሉ ሰማይ ቤት የተነሳቸውን ፎቶዎች ለማየት ወረፋ ይጠባበቁ ጀመር። በዚህ መሃል ፓስተሩ ዳጎስ ያለ ገንዘብን ያገኘ ሲሆን ምእመናን ወረፋቸው ደርሶ ፎቶዎቹን ሲመለከቱ በጣም ግልጽ የሆኑ ተራ ፎቶሾፕ ዕውቀት ያረፈባቸው ፎቶዎች ሆነው አግኝተዋቸዋል። የጉድ ሀገር ገንፎ እያደር ይፋጃል ማለት ይሄኔ ነው። አራተኛ ፓስተር ሳሙና ይህ ጉደኛ የደቡብ አፍሪካ ፓስተር በአንድ ወቅት በሚኖርበት አካባቢ ላሉ ምእመናን የፈውስ ኮንፈረንስ አዘጋጃለሁና እንዳትቀሩ ሲል ጥሪውን ያስተላልፋል። በዚህ የፈውስ ጉባኤ ላይም በአምላካቸው መጎብኘትን የሻቱ የሃይማኖቱ ተከታዮች ኮንፈረንሱ ወደ ተዘጋጀበት የአምልኮ ስፍራ ይገባሉ። ወቅቱ ይህ ዝግጅት ከፍተኛ የሆነ ቅስቀሳ ተደርጎበት ነበርና በሀገረ ደቡብ አፍሪካና በመሃል ከተማዋ ኬፕ ታውን አንድ አማኝ የቀረስ ከመይመስል ድረስ ስፍር ቁጥር ያልተገኘለት ሰው ተገኝቶ ነበር። ታዲያ ሰዓቱ ደርሶ የፈውሱ ስርዓት ሲጀመር ፈጽሞ ያልጠበቁትና ያልገመቱት ነገር ሆኖ አረፈው። በእለቱ እንደ መንፈስ ማባረሪያና መንፈስ ማስወጫ ተደርጎ በፓስተሩ እጅ የተገኘው ዲቼክ ብሊች የተሰኘ ለንጽህና መጠበቂያ የተዘጋጀ ፈሳሽ ሳሙና ነበር። ፓስተሩም ታዲያ በዛ ሰዓት የተገኙትን የእምነቱን ተከታዮች ይህን ሳሙና እንዲጠጡ አድርጓል። እንግዲህ በላያቸው ላይ ያደረው እርኩስ መንፈስ እንዲወጣ ፈሳሽ ሳሙናውን ከጠጡት በርካታ አማኞች መሃል 6 የሚደርሱ ሰዎች መሞታቸው የቅርብ ጊዜ ትውስታ ሆኖ አልፏል። የሚገርመው ነገር ይህ ጉደኛ ፓስተር ከዚህ ቀደም እንደ ኤሮፓያን አቆጣጠር በ2006 ዓመተ ምህረት እንዲሁ የፈውስ ኮንፈረንስ አዘጋጅቻለሁ በማለት ምእመናን ወደ አምልኮ ስፍራው እንዲመጡ በማድረግና ሌላኛውን አደገኛ ሳሙና ዲቶል እንዲጠጡ አድርጎ ነበር። ለዚህ ተግባሩ ማና ይዞ እንዳለው ሳይታወቅ ከአመታት በኋላ የሳሙና ብራንዱን በማሻሻል ምእመናንን ወደ ወዲያኛው ዓለም በማሸጋገር ላይ ይገኛል። ሶስተኛ ፓስተር ብሉቱዝ ይህ ፓስተር ኢዲዲያ ጳውሎስ ይባላል። ሀገራችን ካስመለከተችን በርካታ አነጋጋሪ ፓስተሮች መካከል አንዱ ነው። ይህ ግለሰብ የሃይማኖቱን ተከታዮች ሰብስቦ ፈውስ ስነ ስርዓት በማድረግ ላይ ሳለ ከእርሱ በተላከላት አንድ የተቀዳ ድምጽ የተፈወሰች አንዲት ሴት ምስክርነት መስጠትን ትጀምራለች። ይቺ ሴት ትናገራለች። በመንፈስ ስርዓት ውስጥ ሳለች ፓስተሩ በስልኳ የመላእክት ዝማሬ ልኮላት እሱን ደጋግማ በማዳመጥ ብቻ እንደዳነች ትመሰክራለች።
ፓስተሩም ታዲያ ምን ወኝ ነው በዚህ በተቀደደለት መንገር ተከትሎ ይህን ዝማሬ ራሳቸው መላእክት ፈጣሪ ፊት ከመያቀርቡት ውዳሴ ቆንጥረው ለሱ በብሉቱዝ ስልኩ ላይ እንደላኩለት ተናግሯል። በዚህ ድምጽ የተነሳ ብዙዎች እንደዳኑ ሲመሰክርም ሰምተናል። ስልካቸው በመላእክቱ ማያ እሷ ላይ ደግሞ እኔ በጣም ትራካፋኝና እግዚአብሔርን ያቀበልኩት የስድስት ደቂቃ ሁለተኛ ፓስተር ናሽናል ጂኦግራፊ ከኦሪት አምስት ታላላቅ መጻሕፍት መካከል አንዱ የሆነው ዘላውያን የሰው ልጅ እንዲበላ ስለሚገባውና ስለማይገባው ነገሮች አይነተኛ ማብራሪያዎችን ያደርጋል። እንደው ማብራሪያው ባይኖር ራሱ አይደለም ለመብላት ለማየት እንኳን የምንጸየፋቸው ጥቂት የማይባሉ ነገሮች በዙሪያችን አሉ። ከወደ ደቡብ አፍሪካ የተገኘው ተአምረኛ ፓስተር ግን ከዚህ ይለያል። ከርኩስ መንፈስ እስራት የምትፈቱት አይጥና ድመት ስትበሉ ነው ይለናል። ይህ ሰው ስሙ ፔኑል ይሰኛል። ይህ ፓስተር ለብዙዎቻችን እንግዳ አይደለም። ከዚህ ቀደም ባደረገው አንድ አነጋጋሪ ምክባር የምናቀው ሲሆን ይህ ጉደኛ ፎስን ፈልገው በአምልኮ ስፍራው የተሰበሰቡት አማኞችን ሳር ሲያስግድ ተስተውሎ ነበር። ከዛ አነጋጋሪ ክስተት በኋላ ዝነኝነቱ ከሀገሩ አልፎ በመላው አፍሪካ የተናኘ ሲሆን እንደነ ሊኮሶ ያሉ ፓስተሮች ፈለጉን ተከትለው ተከታዮቻቸውን ሳር እንዲያስግጡ ልዩ መነቃቃትን ፈጥሮላቸው ነበር ያለፈው። የሄው ፓስተር በወቅቱ ይህን አሳፋሪ ምግባሩን ያወገዙ የአካባቢው ወጣቶች ቸርቹን አቃጥለው እርሱንም ያስፈራሩት ቢሆንም አጅሬው ግን ምን ወኝ ነው በሌላ ቨርዥን በቀማለቱ ከሰሞኑን አነጋጋሪ ሆኗል። አባብና አይጥን በልቶ የሚያበላው ይህ ፓስተር ምእመናን ይህን የተቀደሰ ተግባር በመከወን ፈጽሞ ካልተገለጠው ደዌያቸው እንደሚድኑ በሰፊው በማስተማር ላይ ነው። አንደኛ ፓስተር ዘስፔሻል ፊሽካ ኮሜንታተርና ኳስ በአምልኮ ስፍራው ዋነኛ መሳሪያ ናቸው። በተለይ የፎሱ ሂደት የተቃና ለማድረግ ፓስተሩ ኳሱን ማንከባለል ይገባዋል። ከወደ ኬንያ ያገኘነው ይህ ፓስተር ስሙ ፓስተር ኒንጋን ይባላል። ከአማኞቹ ጋር የእግር ኳስ ደርቢዎችን በማድረግ ብቻ እርኩስ መንፈስን ሲያባረር የሚያሳየው ምስል ከተለቀቀ በኋላ በማህበራዊ ሚዲያ ላይ እጅግ ዝነኛ ለመሆን በቅቷል። ሪፖርቶችም እንደሚያሳዩት ይህ ፓስተር ኳሱን ይዞ ወደ አምልኮ ስፍራው ሲገባ ሰይጣን የተጠቁ ሰዎች በገዛ ፍቃዳቸው በየተራ ከሱ ጋር ለመጫወት ከፊቱ ይቀርባሉ። እንደ ድንገት ሆኖ ኳሱን ይህ አማኝ ከነካው መጀመሪያ ተንቀጥቅጦና ተንዘፍዝፎ ቀጥሎ ደግሞ መሬት ላይ ወድቆና ተንከባሎ በመጨረሻም ጮሆና አልቅሶ ያዘው እርኩስ መንፈስ ከሱ እንደሚወገድ በተለቀቀው ተንቀሳቃሽ ምስሎች ላይ ለመመልከት ችለናል። ውድ ተመልካቾቻችን ለዛሬ ያሰናዳንላችሁ ይህን ይመስላል። ቪዲዮውን ከወደዱት ላይክ እና ሼር በማድረግ አጋርነታችሁን አሳዩን። መሰል ቪዲዮ እንዲያገኙ ደግሞ ቻናሉን ሰብስክራይብ ያርጉ። ምክንያቱም የሀበሻ ምርጣምስት ስለ ዝነኛ ሰዎችና ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ አምስት ጉዳዮችን እያስቃኘ የሚገኝ ቻናል ነው። በቀጣይ እንድንሰራላችሁ የምትፈልጉ የዝነኛ ጉዳይ ወይም ደግሞ ሌላ ርዕስ ካለ በኮሜንት መጻፊያው በኩል ያድርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋቆች በላይ በጎ በጎን ከበጎች እጥፍ ምርጥ ምርጡን ደግሞ ከምርጦች እኩል ተመኘንላችሁ። ሰላም።